ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ከርሻ በተለቀመ ፍራሽ ስትሮበሪ በጣም ቆንጆና ተበልቶ የማይጠገብ ለመስራትም በጣም ቀላል የሆነ ለቁርስ ለመክሰስ እንዲሁም ለሻይ ሰዓት የሚሆን የስትሮበሪ ኬክ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ስትሮበሪውን ከፋርም ከልጆቼ ጋር አጣዋት ሄደን እንቀጥፈን ገዝተን ያመጣነው ኬኩን ለመስራት የምጠቀመው 3 ኩባያ ዱቄት ነፍቻ አዘጋጅቻለሁ። ለኬክ የምንጠቀመው ዱቄት ደጋግመን ብንነፈው ኬካችንን ያሳምርልናል። 4 እንቁላል ከስትሮበሪው አነሳ አነሳ አድርጌ ከትፌ 2 ኩባያ አጠቀማለሁ። 1 ኩባያ ወተት፣ ግማሽ ኩባያ ዘይት፣ 1 ኩባያ ስኳር፣ 1 የሾርባ ማንኪያ እርሾና 2 የሻይ ማንኪያ ቫኒላ በመጠቀም ኬኩን ሰራዋለሁ። ከስትሮበሪው የተወሰነ አጥብ ያዘጋጅቻለሁ። በዚህ መልኩ አነሳ አነሳ አድርጌ ከትፌ ለኬኩ 2 ኩባያ አጠቀማለሁ። በማቀላቀልበት እቃ ውስጥ 4ቱን እንቁላሎች እየሰበርኩ አስገባለሁ። እያ እንቁላሉን ነጩን ክፍል ወይም ፋቱን አወጣዋለሁ። ግማሽ ኩባያ ዘይት አደርጋለሁ። አንድ ኩባያ ስኳር፣ አንድ ኩባያ ወተት ከግማሽ በላይ የሚሆነው ነው ያስገባሁት። የኬኩን ሊጥ እንዳያቀጥንብን ወተቱን እያየን እንዳስፈላጊነቱን እንጨምራለን። ሁለት የሻይ ማንኪያ ቫኒላ አስገባና በማሽን በደንብ አድርጌ መተዋለሁ። ስኳሩ እስኪሟሟልኝ ድረስ አዋሃዳቸዋለሁ። አቀላቅዬና ዋህጄ ጨርሻለሁ። ነፍቻ አዘጋጀሁትን 3 ኩባያ ዱቄትና 1 የሾርባ ማንኪያ ቤኪንግ ፓውደር ነፍቻ አስገባለሁ። ዱቄቱን ደጋግመን መንፋት አለብን። ዱቄቱን ደጋግመን በመነፋበት ሰዓት በውስጡ አየር ይዞ ኬካችንን ቆንጆ ነው የሚያደርግልን፣ ንፍት እንዲል ይረዳዋል። በዛ ላይ ፍርፍር ያለና ልስልስ ያለ ነው የሚሆነው። ዱቄቱ ላይ ከላይ ያለው ቤኪንግ ፓውደሩ ነው። ቦንፊቱ አላልፈም ስላለኝ ኮንፊቱ ይቀራውን እዛው ገልብጫዋለሁ። ዱቄቱን በስፓችላ እያቀላቀልኩ አቦካዋለሁ። በማሽንም ቢሆን ማዋሃድና ማብኳት እንችላለን። የኬኩን ሊጥ ወፈር አድርጌ ነው ማቦካው። ከኩባያ ሩብ ኩባያ የሚያህል ወተት አስቀርቻለሁ። ሊጡን በመናቦካበት ሰዓት በጣም ከቀጠነብን ስትሮበሪው መሃል ላይ በመናደርግበት ሰዓት ሄዶ ከስር ስለሚተኛ ሊጡን ወፈር አድርገን ነው መናቦካው። ስትሮበሪውን ከመሃል ላይ
ቁጭ አድርጎ እንዲያበስለው ማለት ነው። ወደ ስር ዝቅጥ እንዳያደርገው ሊጣችንን ወፈር አድርገን ነው ማብካት ያለብን። ሊጡን ወፈር አድርጌ አብክቼ እጨርሻለሁ። ወደማ በስልበት ቃል ያደርጋለሁ። ያስቀረውት ወተት ይሄ ነው። ሩብ ኩባያ ያክላል ይቀረው። የማ በስልበት ቃ ኬኩን እንዳይዝብኝ እዙሪያውን ዘይት ቀባዋለሁ። ካዘጋጀሁት ሊጥ ግማሹን አድርጓለሁ። ሊጡን እንደምታዩት ወፈር ያለ ነው። ሊጡን በስፓችላ አስተካክለዋለሁ። ከትፍ ያዘጋጀሁትን 2 ኩባያ ስትሮበሪ ከላይ ሊጡ ላይ ቁጭ አድርጓለሁ። ሊጡ ከቀጠነ እንዳልኳችሁ እዚህ ጋር ከላይ ቁጭ አይልልንም፣ እሄዱ ከስር ነው የሚተኛው። ስለዚህ ሊጣችንን ወፈር አድርገን ነው ማብካት ያለብን። እየቀረው ሊጥ ከላይ አድርጌ ስትሮበሪውን በሊጡ ሙሉ ለሙሉ ሸፍነዋለሁ። ኦቨኔን 350 ፋራናይት አድርጌ ለ10 ደቂቃ ሙቀዋለሁ። የኬኩ ሊጥ አስገባና ተመሳሳይ 350 ፋራናይት አድርጌ ለ40 ደቂቃ አብስዬው መለሳለሁ። የስትሮበሪ ኬክ ከ40 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው የበሰለው። የስትሮበሪውን ኬክ ትንሽ አቀዝቅዤ ቆርጫለሁ። ለቁርስ፣ ለመክሰስ፣ ለዲዘርት እና በሻይ ሰዓትም በጣም ምርጥ ነው። ፍርፍር ብሎ ልስልስ ያለ ኬክ ነው። ውስጡ ስትሮበሪው በጣም ትኩስ ነው። እስካሁን ሰርታችሁ ሞክሩት። ለልጆችም ምርጥ ነው። ሞክሩት፣ ትወዱታላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።